Amhara region of waging a campaign of ethnic cleansing against Tigrayans. Ye federal mengistuna hizbawi Weyane harnet Tigray ye gichit maqom simminet tikimt 23 qan 2015 ዓ.ም be Pretoria bifararomu be Amhara killel ye mirab Tigray astedadariochna be tsatta hailoch be mirab Tigray hizb lay yemifetsemu ye zer maatsdat wenjel be kefa melku tetanakro iyeqettele mahonun Human Rights Watch bawottaw meglecha astawqwal. Ahunim be mirab የሚገኙ ተጋሩ ተገደው ካካቢው እየተባረሩ ናቸው ያለው ሂማን ራይትስ ዎች የፌደራል መንግስት የነን ወንጀል በመርመራ በማጣራት በዚህ ወንጀል የተሳተፉ የአማራ ክልል ባለስልጣናትንና የጸጥታ ኃላፊዎችን መክሰስና ተጠያቂ ማድረግ ይጠበቅበታል ብሏል። ጥቅምት 24 ቀን 2013 ዓ.ም በትግራይ ላይ ወረራ ከተከፈተበት ጊዜ አንስተው የአማራ የጸጥታ ኃይሎችና በመራብ ትግራይ በአማራ ክልል የተሰየመው ጊዜያዊ አስተዳደር በመራብ ትግራይ በሚገኙ ተጋሩ ላይ ከፍተኛ የዘር ማጽዳት ዘመቻ በመክፈት የጦር ወንጀልና የጸረ ሰብአዊነት ወንጀል እንደፈጸሙም ሂማን ራይትስ ዎች ዛሬ ይፋ ባደረገው የሰብአዊ መብት ጥሰት ሪፖርቱ አመላክቷል። በቅርቡ ሂማን ራይትስ ዎች ያካሄደው ምርመራ ሁለት የአማራ ክልል ሽሞኞች ኮሎኔል ደመቀ ዘውዱና በላይ አያሌው ያለ ክስ ተጋሩን እንደፈለጉት በማሰር በማሰቃየት አስገድዶ በማፈናቀል ወይም ማባረር ወንጀል በከፋ መልኩ እንደተሰማሩ የሰብአዊ መብት ጥሰቱ ሪፖርት ያመላክታል። እነዚህ ሁለት የአማራ ክልል ሽሞኞች ቀደም ብለውም በተመሳሳይ ወንጀል ላይ እንደተሰማሩ የሰብአዊ መብት ተሟጋች ተቋማት መግለጻቸውን ይታወሳል። በሂማን ራይትስ ዎች የአፍሪካ ምክትል ዳይሬክተር ላትሻ ባደር ምንም እንኳን በጥቅምት ወር 2015 ዓ.ም የግጭት ማቆም ስምምነት ተፈረመ ቢባልም በመራብ ትግራይ በተጋሩ ላይ የሚፈጸመውን የዘር ማጽዳት ወንጀል ለማስቆም ስምምነቱ የፈየደው ነገር እንደሌለ ገልጿል። ለተፈጸሙ የሰብአዊ መብት ሰጥቶች ኡነት የኢትዮጵያ መንግስት ተጠያቂነትን በማስፈን ፍትህ የማንገስ ቁርጠኛ አቋም ካለው የተፈጸሙትን ወንጀሎች ዓለም አቀፍ ነጻና ገለልተኛ አካል እንዲያጣራቸው መፍቀድ አለበት። የተባበሩት መንግስታት የሰብአዊ መብት ኮሚሽን የሰየመውን አጣሪ ኮሚሽን መቃወሙን አሁንኑ ነው ማቆም ያለበት ብለዋል አትሻ ባደር። በመራብ ትግራይ የተፈጸመውን የዘር ማጽዳት የጦር ወንጀልና የጸረ ሰብአዊነት ወንጀል በዚህ ነጻና ገለልተኛ ዓለም አቀፍ ተቋም ተጣርቶ የወንጀል ፈጻሚ ባለስልጣናትና የሰራዊት መሪዎች ተጠያቂ መሆን እንዳለባቸው የሂማን ራይትስ ዎች የአፍሪካ ምክትል ዳይሬክተር ላትሻ ባደር ጠቁመዋል። ከመስከረም 2022 እስከ ሚያዝያ 2023 እንደ ፈረንጆቹ አቆጣጠር ሂማን ራይትስ ዎች በስልክ ለ35 ሰዎች ቃለ መጠይቅ አድርጓል። በዚህ ቃለ መጠይቅም የአይን ምስክሮች፣ የግፉ ሰለባዎችና የእርዳታ ሰራተኞች ይገኙበታል። አብዛኛዎቹ ተጋሩ በመሆናቸው በህሞራ ታስረው የተሰቃዩ ናቸው። እናም ያ ካቢው ሽማምንትና የአማራ ኃይሎች በሺዎች የሚቆጠሩ ተጋሩን በመራብ ትግራይ በሚገኙ ሁማራ ራውያንና አደባይ ባሉ ማጎሪያ ካምፖች አስረው ግፍ እንደሚፈጽሙባቸውና ከዚያም በኋላ እንደሚያባርሯቸው ምስክርነታቸውን ሰጥተዋል። ይህ ተግባር አሁንም ተጠናክሮ እየቀጠለ እንዳለ ከአይን ምስክሮች፣ ከሰለባዎችና ከሰባዊ እርዳታ ያገኘውን መረጃ በማጠናከር ሂማን ራይትስ ዎች ለኢትዮጵያ መንግስት ቢያሳውቅም እስከዛሬ ድረስ መልስ እንዳልተሰጠው አስታውቋል። የአማራ ልዩ ኃይልና ፋኖ በሁመራና ራውያን በሚታወቁና በማይታወቁ እስር ቤቶች በሚዘገንን መልኩ እያሰቃዩዋቸው ይገኛሉ። በእነዚህ እስር ቤቶች የህክምና አገልግሎት አይሰጥም። በሁመራ ቤት ህንጸት ማለትም ወህን ቤት ታስሮ የነበረውን የ28 ዓመት ወጣት ለሂማን ራይትስ ዎች በሰጠው ምስክርነት በእነዚህ እስር ቤቶች የታሰሩ ሰዎች ከታመሙ እስከሚሞቱ የመጠበቅ እድል ብቻ ነው ያላቸው ብሏል። አብዛኞቹ እስረኞች በምግብ እጦት እንደሚሞቱም ወጣ ቱ ገልጿል። ጥቅምት 29 ቀን 2015 ዓ.ም በመራብ ትግራይ የሚገኙ የአማራ ኃይሎችና ባለስልጣናት የተቀናጀ ዘመቻ በማካሄድ ከሁመራና ባካባቢው ከሚገኙ የመራብ ትግራይ አካባቢዎች እስረኞችን ወደ ማዕከላዊ ትግራይ አባረዋል። በዚህ ዙሪያ በሰብአዊ እርዳታ ተቋማት የተሰራጨው ሪፖርት ከ2800 የሚበልጡ አዛውንቶችን፣ ሴቶችና ህጻናት ከአምስት ማጎሪያ ካምፖች ጥቅምት 30 ቀን 2015 ዓ.ም በፋኖ እንደተባረሩ ሪፖርቱ እንደሚያመላክት ሮይተርስ ዘግቧል። ቀደም ብለው በማጎሪያ ካምፖቹ ታስረው የነበሩ በሰጡት ምስክርነት በጥር 2015 ዓ.ም ብቻ ቢያንስ 70 የመራብ ትግራይ ነዋሪዎች በግድ ተባረዋል። ምንም እንኳን በዓለም አቀፍ ህግ የዘር ማጽዳት ወንጀል በአግባቡ ባይገለጽም በዩጎዝላቪያ የተካሄደውን ወንጀል እንዲያጣራ በተባበሩት መንግስታት የተሰየመውን የኤክስፐርቶች ቡድን በአንድ ብሔር ወይም የሃይማኖት ቡድን ሌላ ብሔርን ወይም የሃይማኖት ቡድን ለማስወገድ የተነደፈ ፖሊሲ
ዲምትሲ ሲል ትርጉም ሰጥቷል አንድን ብሔር ለማሸበር ወይም ካንድ የጂኦግራፊ አካባቢ አንድ ብሔር አባላት ወይም የሃይማኖት ተከታዮች ለማስወገድ የሚፈጸም ተግባር የዘር ማጽዳት ወንጀል ተብሎ በዩጎዝላቪያ ወንጀል ተበይኗል እናም እነዚህ ተገደው ከቀያቸው የተባረሩ ሰዎች ወደ ቀያቸው የመመለስ መብት እንዳላቸው ዓለም አቀፉ ህግ ይደነግጋል ነገር ግን በአሁን ወቅት በመራብ ትግራይ ያለው ሁኔታ ተፈናቃይ ተጋሩ በፍላጎታቸው ደህንነታቸውና ክብራቸው ተጠብቆ ወደ ቀያቸው እንዲመለሱ የሚያስችል ዓለም ሆኑን ሂማን ራይትስ ዛሬ ይፋ ባደረገው ሪፖርት ጠቁሟል